ይህ የአዲስ 1879 የራስጌ ማስታወሻ ነው። እቴጌ ጣይቱ አባቴ የሚሏቸውን የባለቤታቸውን የአጤ ምኒልክን ተዝካር አውጥተው አንድ ወር ያህል እንደቆዩ ህመሙ ጠናባቸው። እኒያ በአድዋ ተራሮች የጠላትን ጦር ያርበደበዱት የሴት አርበኛ አልጋ ላይ ተኝተው ፈጣሪ ማናላት ብለህ ነው እዚህ ምድር ላይ ያቆይኸኝ ብለው አምላካቸውን ይጠይቃሉ። ጌታዬ ጭንቀቴን ሳታበዛ ወደ ቤትህ ውሰደኝ ብለውም ይናገራሉ። ደንገጥሮቻቸው አጠገባቸው ሆነው ያለቅሳሉ። እናታችን ማን ይሰብስበን ከሜዳ ተበትነን ይላሉ። እግሮቻቸው ላይ ድፍት ብለው እናታችን ሰብሳቢያችን እንደ ፍቅራችን እንዳማረብን አንድ ላይ እንሁን ሲሉ ጀግናዋ ግን እህህ እያልኩኝ ምድር ላይ ከምገኝ አባቴ ቤት ሄጄ ከጎናቸው ልገኝ ይላሉ። አልጋቸው ላይ በጀርባቸው ተኝተው ከዓይኖቻቸው የሚወርዱት የእንባ ዘለላዎች ትልቅ ቁጭት እንዳለባቸው ይናገራሉ። በጥር ወር የጀመራቸው በሽታ እያደር እያደከማቸው መጣ። ከቀናት በፊት ጀግናዋ ደንገጥሮቻቸውን ጠርተው ልጆቼ አሏቸው፣ ከኔ ጋር ደስታውንም ሐዘኑንም አብረን በፍቅር አሳልፈናል። ከእንግዲህ እኔ ወደማይቀረው ዓለም ለመሄድ ተዘጋጅቻለሁ። እኔ እናታችሁ ብለያችሁም ውድ አገራችሁ ግን አለች። በሀገራችሁ ተዋዳችሁ ተፋቅራችሁ አንዳችሁ ያንዳችሁን ሐሳብ እየተቀበላችሁ በፍቅር ተስማምታችሁ ኑሩ። እንደ ቀድሞው ሀብት የለኝም፣ ያለኝንም እንደ የድርሻችሁ ሰጥቻችኋለሁ። አብቃቅታችሁ ኑሩ። አደራ ሁሌ እንደምላችሁ ተዛዘኑ። በደል ቢደርስባችሁ እንኳን ቻል አድርጉት። መቼም እኔ ላይ ከደረሰው በደል በላይ ይደርስባችኋል ብዬ አልጠብቅም። አባቴ ከሞቱ በኋላ የደረሰብኝን ሁላችሁም ታውቃላችሁ። እንደ ውሻ ክብር ሳይሰጠኝ አውጥተው ጣሉኝ። ፈጣሪ ግን ጤናውን ሰጥቶ ቢያቆየኝም አሁን ግን ጊዜ ደርሷል። ክሬ ተገምዷል፣ ጉርጓዴ ተምሷል። ወደ ላይኛው ዓለም ለመሄድ ሁሉን ነገር ጨርሻለሁ። የምጠብቀው የፈጣሪ ትእዛዝ ነው ብለው ዝም አሉ። ደንገጥሮቻቸው እሜቴ እንዲህም አይበሉን ይድናሉ አሁን ቢሏቸውም እርሳቸው ግን እህህ በማለት ያሳልፏቸዋል። የካቲት 3 ቀን ምሽት ላይ ጀግናዋ አርበኛዋ ቆራጧ እየደከሙ ትንፋሻቸው እየተቆራረጠ መጣ። በዓይኖቻቸው ወደ ላይ አንጋጠው ሀገሬ መሞቴ ነው ዛሬ የሚሉ ይመስላሉ። እግሮቻቸው እየቀዘቀዙ እጆቻቸው አልታዘዝ እያሏቸው መጡ። ይሄኔ ደንገጥሮቻቸው ሐዘናቸውን አመረሩት። እሜቴ ተለያየን በቃ፣ ያ ሁሉ ፍቅራችን አከተመ በቃ እያሉ ሲያለቅሱ አቡነ ማቴዎስ ዝም በሉ ብለው በመቆጣታቸው ዝምታው ሰፈነ። ሌሊት ላይ ጀግናዋ እየተዳከሙ መጡ። ዓይኖቻቸው ተከደኑ። መላ አካላቸው ዘላለማዊ እረፍትን ፈለገ። ንጋት ላይ ጀግናዋ እቴጌ ጣይቱ የካቲት 4 ቀን 1910 ዓመተ ምሕረት ሰኞ ዕለት በሞት ተለዩ። ሞታቸው እንደ ተሰማ 25 ጊዜ መድፍ ተተኮሰ። ሕዝቡ የቴጌን መሞት ሰምቶ ወደ እንጦጦ ገሰገሰ። ከሕፃን እስከ አዋቂ ሐዘኑን ለመግለጽ ተሰበሰበ። የቴጌ ጣይቱን መገለል ያውቅ የነበረው ሕዝብ ጀግናዋ
ጣሃይቱ ጠለቀች በጠዋቱ አሉ ደጃዝማች አያሌው ብሩ የኢትዮጵያ ብርሃን ዛሬ ቀን ጠለቀች ሁሉን የምትጠቅም ጣሃይቱ ነበረች አሉ ወይዘሮ አሰለፈች ወንዴም ስም በከንቱ አይወጣም ጣይቱ ተባለች አብቅላም አብስላም ታበላን ነበረች ብለው ሐዘናቸውን ገለጹ ውድ ያዲስ 1879 አድማጮች ባለን እድሜ በተሰጠን ዛሬ ደግ ነገር እንስራ መልካም ነገሮችን እናድርግ ለሀገር ለወገን የሚጠቅም ሥራ በመስራት ትውልድ ተሻጋሪ ታሪክ እናስቀምጥ ከክፋት የራቀን እንሁን አቅማችን የሚፈቅደውን በማድረግ በጎ ተግባራትን እንፈጽም በተሰጠን ኃላፊነት እውነተኛ የወገን አገልጋይ እንሁን ይህንንማ መቻጣ ነው በተሰጠን ኃላፊነት ወገንን እያገለገልን እንገኛለን በዚህም ደስተኞች ነን እንቀጥልበታለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ ይህ ነው ሀገርን ወገንን የሚያኮራ ዝግጅታችንን አድምጠው አስተያየቶን ይስጡን የእውነት ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ ይህን ታሪክ ሰምተው ዛም መንዳይ ነው ለወዳይ ዘመደው ያጋሩ አረሰው በነካጆ ዘ የሚለውን እየጣት መለከት እነካ በማድረግን እንዳይዘነጉ ከለም ብናመሰግናለን በቀጣይ ታሪክ እንገናኛለን ባርኔጣችንን ከፍ አድርገናል ምስጋናችንን ከልብ አቅርበናል እናመሰግናለን አዲስ 1879